काल डरासी डानेला स्टील थरग्वामी बासे हावती थर्राकी अमानुएला शागरी क्विल आंट በሃርቫርድ ዩኒቨርሲቲ ቅጥር ግቢ የኢሊየት ቤት እየተባለ ከሚጠራው ፊት ለፊት የማለዳ ፀሐይ ጀርባቸውን እየዳሰሰቻቸው ብስክሌቶቻቸውን ለጉዞ አዘጋጁ። እናም ሁለቱም ድንገት ቀናሉ። አንዳቸው ካንዳቸው የሚፈነጥቀውን የፈገግታ ብርሃን በመሻት ወሩ ግንቦት ነበር። የጸደይ ወራት መዳፊያ የውጣትነት የአበባነት ተምሳሌት ግንቦት እነሱም አፍላ ወጣቶች ነበሩ። በጥቁር ጸጉሯ ላይ የማለዳዋ ፀሐይ ጨረሮቿን ስላሳረፈችበት እንደ ንጹህ ጥቁር ሐር ሲያንጸባርቅ ይታያል። አይኖቹ ላይ ያረፉ አይኖቿም በደስታ ብርሃን ይረጫሉ። እንዲያ ብርሃንን በሚረጩ አይኖቿ ያያየችው ፍንድቅ ፍልቅልቅ ብላ ሳቀች። እሺ የኛ ዶክተር ለመሆኑ ምን ይስማሃል? ስትል ጠየቀችው። ፍልቅልቅ ሳቋን አቁማ በፈገግታ ጎልታ የሚስማኝ እንድነግርሽ ከፈለግሽ ሁለት ሳምንት ያህል መታገስ ይኖርብሻል። ድግሪን እስክቀበል ማለቴ ነው አለ። እሱም እንደሷው በፈገግታ በርቶ በጉንባሩ ላይ ዘፍ ያለውን ነጣ ያለ ወርቃማ የጸጉር ቱባ ራሱን ነቅንቆ ወደ ኋላ እየመለሰ ድግሪ አለች። ብትፈልግ ከነ ድግሪህን ጦሮጦ ሱረድ እኔ አልኩ ስላለፈው ለሊት ምን ይስማሃል ነው። ይህንን ብላ እንደገና ፈገግ አለች። ምን እንደሚስማው ለጠየቀችው ጥያቄ መልስ ከመስጠቱ በፊት ዋላዋን በመቃበት መልክ ቸፋ አደረጋት። ወደር የለሽ ነው አለ ዋላዋን እየተመለከተ። ቀጥሎም ያንቺ ስሜት እንዴት ነው? ለመሆኑ ለሽርሽር የተረፈ አቅማለሽ? ይህ ሲሆን ብስክሌቶቻቸው ላይ ወጥተው በየፊናቸው ፔዳል አስተካክለው በመርገጥ ላይ ነበሩ። አንተስ አቅሙ የተረፈ ይመስላል አለች። ይህንን ተናግራ ብስክሌቷን አስነስታ ጥላው ነጎደች። ትንሿን ብስክሌት ከጥቂት ወራት በፊት የተወለደችበትን ቀን ሲያከብሩ የገዛላት ብስክሌት ነው። ብስክሌቷን አስነስታ ጥላው ነጎደች። ከልቡ ያፈቅራታል። ሕይወቱን በሙሉ እሷኑ ሲያፈቅር ነው የኖረው። እሷን የመሰለች ልጅ ጸንሶ እሷኑ ሲያልም እሷኑ ሲያፈቅር ኖሯል። በልቡ ቢጸንሳትም በግዝፍ አካል ካገኛት ከተዋወቁ ግን ይኸው ሁለት ዓመት ሞላ። ከመገናኘታቸው በፊት የእሱም የእሷም ኑሮ የብቸኝነት ኑሮ ነበር። በርግጥ ድንግል ሆኖ ኖረ ልንል አንችልም። ነገር ግን የሚያገኛቸው ሴቶች ደግሞ ያችን በልቡ የቀረጻትን ሙሉ ብሎ የሚያስባትን ሴት ሆነው አላገኛቸውም። በሃርቫርድ ዩኒቨርሲቲ
የከፍተኛ ትምህርቱን ለመከታተል ከኒውዮርክ ስቴት ወደ ማሳቹሴትስ ስቴት ከመጣበት ጊዜ ጀምሮ ያለውን ጊዜ ብናስብ እንኳን በዚህ ጊዜ ውስጥ ከተለያዩ ከተሞች ከመጡ ልጃገረዶች ላይኑ የገቡለትን ቀርቦ ከማነጋገር አልተቆጠበም። ነገር ግን ገና የመጀመሪያ ዲግሪውን ሳያገኝ ተስፋ ቆረጠ። የመጀመሪያ ዲግሪውን ይዞ የማስተርስና የዶክትሬት ዲግሪውን ለመቀበል በዚያው በሃርቫርድ ዩኒቨርሲቲ ትምርቱን ቀጠለ። በዚህ ጊዜ ግን ተስፋ ቆርጦ ነበርና ማንኛውንም ሴት አይሞክርም ነበር። እነዚያ ከተለያዩ ከተሞች የሚመጡ ልጃገረዶች ወይ ዕውቀት ወይ ንጹህ ነፍስ ወይ ታማኝነት ይጎርላቸው ነበርና ደጋግሞ መሞከሩን ከንቱ ነገር ብሎ ተወው። የድህረ ምረቃ ትምህርቱን ሲከታተል ሳለ ሁለቱን ዓመታት በዚህ ሁኔታ በብቸኝነት አሳለፋቸው። የሁለተኛው ዓመት መጨረሻ ብቸኝነቱን የሚሰርዝ ነገር አበረከተለት። ገና በአካል ሳያት ስዕሎቿን ብቻ በማየት ደነገጠ። ስዕሎቿ በቦስተን ከተማ በአንድ አዳራሽ ለኤግዚቢሽን ቀርበው ነበር። ያንን ኤግዚቢሽን ሲያይ ሰዓሊዋ አንድ የተለየ ኃይል እንዳላት ገባው። የመልክዓ ምድር ቅብ ስዕሎቿ በልቡ ውስጥ የጸጥታን ሰላም ፈጠሩበት። እውን ሆኖ የሚያያቸው ሳይሆን ውስጣቸው ገብቶ የሚኖር መሰለው። በስዕሎቿ ላይ ያቀረበቻቸው የሳለቻቸው ሰዎችም በሸራ ላይ በቀለም የተሰሩ ግዑዝ ምስሎች ሳይሆኑ ነፍስ ያላቸውና አብረን እንኑር የሚሉ ሕያውና ተግባቢ ሰዎች ሆነው አገኛቸው። የተለየ ስሜት ተሰማው። ከነዚህ ሰዎች ጋር በእነዚያ ቦታዎች ላይ የመኖር ጉጉት አደረበት። ይልቁንም እነዚህን ሰዎችና እነዚያን ቦታዎች ከፈጠረችው ሰዓሊ ጋር የመኖር ጉጉቱ የበረታ ሆነ። ሰዓሊዋን ለማየት ፈለገ። የቆዳ ኮት ለብሳ የሱፍ ኮፍያ አድርጋ ተቀምጣ አያት። ወደ ኤግዚቢሽኑ አዳራሽ የመጣችው በቅርቡ እንደሆነ ያስታውቃል። ላቧ አልደረቀም፣ ደክማለች። እንዲያ ደክሟትም የገጽታዋ ብሩህ መሆንና ከዐይኖቿ የምትረጨው ረቂቅ ብርሃን ደምቀው ታዩት። ሲያያት ደነገጠ። ሲያያት ሰውነቱ ተሸበረ። እንዲህ ብቻም አልነበረም፣ ገና እንዳያት ተመኛት። ለሌላ ነገር፣ ለሥጋ ጉዳይ ሳይሆን የእሱ ሊያደርጋት ተመኘ እንጂ። ይህ ስሜት ግን ለእሱ አዲስ ነበር። ማንም ትሁን ማን ከዚህ በፊት አንዲት ሴት አይቶ ወዲያው ተመኝቷት አያውቅም ነበር። ለዕለት የሥጋ ፍላጎት እንኳን ቸኩሎ አያውቅም ነበር። ምንም እንኳን ስሜቱ እንግዳ ቢሆንም ይህ እንግዳ ስሜቱም አላስፈራውም። ያን ዕለት ለኤግዚቢሽን ከቀረቡ ስዕሎቿ መካከል ሁለቱን ገዛ። ያን ዕለት ተዋወቁ። ያን ዕለት ራት ሊጋብዛት እንደሚፈልግ ገለጸላት። እሷም ግብዣውን ተቀበለች። እናም ያን ዕለት ወደ አንድ በጣም ታዋቂ ወደ ሆነ ምግብ ቤት ሄደው ራት በሉ። ሌላው ነገር ግን ቀስ እያለ ነበር የሆነው።
እሷ ናንሲ ማክሊስተር ትባላለች። እሱ ደግሞ ማይክል ሄሊያርድ ይባላል። ወሩ ግንቦት ነበር። እነሱም አፍላ ወጣቶች። ናንሲ ማክሊስተር ገና የ19 ዓመት ጉብል ነበረች። ከማይክል ሄሊያርድ ጋር ሲተዋወቁ ከሁለት ዓመት በፊት ናንሲ ለማይክል ልቧንም ሆነ አካሏን በአጭር ጊዜ ልትሰጠው አልቻለችም። የሚቻላትም አልነበረችም። ያደገችው በጓላማታውያን ማሳደጊያ ውስጥ ነበር። አሳዳጊዎቿም መነኩሴዎች ነበሩ። ወደ ማሳደጊያው ወስዳ ያስረከበቻት እናቷ እንደነበረች በስሚ ስሚ ብታውቅም፣ ናንሲ ግን እናት የሚባል ነገር ኖሯት አያውቅም። እናት ትዝ አትላትም። የምታስታውሰው ጭንቀት ጭንቀቱን ብቻ ነው። ቀዝቃዛውን የጓላማታውያን መመገቢያ አዳራሽ። የአዳራሽ ዛሬም ትዝ ባላት ቁጥር ይቀዘቅዛታል። የማታውቀው ያለመደቻቸው ሰዎች ጠረን ዛሬም ይሸታታል፣ ያስፈራታል። እንቅልፍ የወሰዳት መስላ አልጋዋ ላይ ተኝታ ትሰማቸው የነበሩ የተለያዩ እንግዳ ድምፆች ዛሬም እንግዳ ሆነው ትሰማቸዋለች። ዛሬም ድረስ ወደ አንድ የማታውቀው ዓለም የተጣለች ብቸኛ ፍጡር የሆነች ይመስላታል። በጠቅላላ ናንሲ አባቴ ወይም እናቴ የምትለው ሰው ሳይኖራት፣ ልጄ ብሎ አቅፎ የሚስም ወላጅ ሳታይ፣ እናት አባት ፍቅር ሳታገኝ ያደገች ልጅ ናት። ታዲያ ይቺ ልጅ ምን ሆና ምንስ አድርጋ ለማይክል ሄሊያርድ በቶሎ ልቧን ከፍታ ትስጠው? የማይቻላት ነገር ነበርና ፍቅሯንም አካሏንም የሰጠችው ቀስ እያለች ነበር። ናንሲ ማክሊስተር ማይክል ሄሊያርድን እስክታገኝ በነፍሷ ውስጥ አንድ ትልቅ ክፍተት ቦታ እንዳለ አዘውትራ ታስብ ነበር። ያን ክፍት ቦታ ሊሞላ የሚችል ሰው አገኛለሁ የሚል ሕልም እንኳን አልነበራትም። ግን አገኘች። ዛሬ ያንን ባዶ ማይክል ሞልቶታል። ዛሬ ያ ባዶ የለም። የኔ የምትለው ሰው አላት። የማይክልና የናንሲ ፍቅር የአንድ ሰሞን ሽርብንን፣ የአንድ ሰሞን የሥጋን ትኩሳት ለማብረድ የታለመ ተራ ፍቅር አልነበረም። አይደለም፣ የእነዚህ የሁለቱ ፍቅር በጠንካራ ስሜት ላይ የተመሠረተ ልባዊ ፍቅር ነው። ይህ ፍቅር ስላለም እሷ በእሱ የተሟላና የተደላደለ አስተዳደግ የበታችነት አይሰማትም። እሱ የእሷን ተራ አስተዳደግ ተመልክቶ እንደ ዝቅተኛ አያትም። በዚህ ፋንታ አንዳቸው ከአንዳቸው አስተዳደግ እየተማሩ የኖሩትንና ከዚያ ኑሮ ያገኙትን ልምድ አዋጥተው በመቀየጥ ውብና ዕጹብ ድንቅ የሆነ አዲስ ኑሮን ፈጠሩ። ስለዚህ እሷ ለእሱ አዲስ አይደለችም፣ እሱም ለእሷ አዲስ አይደለም። የማይክል እናት ማሪዮን ሄራልድ የማይክልንና የናንሲን ፍቅር ስትሰማ፣ ለየት ካለ ሰው ጋር ፍቅር ሲይዝህ ደግ አይደለም ስትል ለልጇ እንደ ማስጠንቀቂያም እንደ ምክርም አድርጋ ነግራው ነበር። ማሪዮን ነገሯን የጀመረችው ከሆነች ሰዓሊ ጋር ፍቅር ያዘኝ ብሎ ይንዘላዘላል ብለው ነገሩኝ በማለት ነበር። ማሪዮን ያለችውን ትበል እንጂ ማይክል ግን ናንሲን ያውቃታል። ናንሲን ከማፍቀር የበለጠ ነገር እንደሌለም ያውቃል። ናንሲ አፈቀረችው መባል ደግሞ ራሱን የቻለ ጽድቅ እንደሆነ ያምናል። ማይክል ልጅም ጅልም ስላይደለ መጥፎና ጥሩን ለራሱ አሳምሮ ያውቃል። እናቱ ልዩ ስላለችውም ቢሆን
ናንሲ ከሰው የተለየች ፍጡር አይደለችም። ልዩ የሚያደርጋት ነገር ግን አጣጣም። አንደኛው ናንሲ እንደ ሌሎች በሷ አድሜ እንዳሉ ልጃገረዶች ገና ምትሆነውን ያልመረጠች ልጅ አይደለችም። ሙያዋን መርጣለች። ሳአሊ ናት። ናንሲ ምትወደውን ሰው ለመምረጥ አንድ ቀን አንዱን በሌላ ቀን ደግሞ ሌላውን እየቀያየረች በመፈተንና በመፈታተል ላይ ያለች ልጅ አይደለችም። የምትወደውን ለማግኘትም በመባዘል ላይ አይደለችም፣ መርጣለች። ከምታፈቅረው ወንድ ጋር መኖር ጀምራለች፣ ትኖራለች። ዛሬ ለናንሲ ከማይክል ሌላ ወንድ አይታያትም። ናንሲ የተለየች ሴት ከተባለች ጠንካራ ፍጡር፣ ንጹሕ ልጅ በመሆኗ ብቻ እንደሆነ ይገባዋል። ይህ ደግሞ ጉድለት አይደለም። እንዲያውም ማይክል ምንም እንኳን ዛሬ ዛሬ የሚወደው ሙሉ እሷነቷን እንደሆነ ቢታወቅ፣ በመጀመሪያ የወደዳት በዚህ ልዩ በሚያደርጋት ባሕሪዋ እንደሆነ ያስባል። ማይክል ናንሲን ይወዳታል፣ ናንሲም ማይክልን ታፈቅረዋለች። የሁለቱ ፍቅር ሚዛኑ የተስተካከለ ነው። ከተገናኙ 2 ዓመት ሞላቸው። ይህን ያህል ጊዜ አብረው ሲኖሩ መሰልቸት የሚሉት ስሜት አይታበት አታውቅም። ዛሬማ ተዋውቀዋል። የልጅነት አጉል ምኞቱን፣ የልጅ ሸረኝነቱን፣ አስቂኝ ምስጢሮቹን፣ መሠረት የለሽ ስጋትንና ፍርሃቱን፣ ይህን ሁሉ አካፍሏታል። የእሷንም አካፍለዋለች። ዛሬ ደግሞ ምኞታቸውም ስጋታቸውም ደስታቸውም ሐዘናቸውም የጋራ ነው። ማይክል የሚባል አዲስ ሰው የለም። እርግጥ ነው ከእናቱ ጋር አላስተዋወቃትም። ቤተሰቤ የሚለውን ነገር በዐይኑ አላየችውም። ነገር ግን ደግሞ እናቱንም ሆነ ቤተሰቡን ቁልጭ አድርጋ ታውቃቸዋለች። ያን ቤተሰብ በሚገባ ከማወቋ የተነሳ በታላቅነታቸው ታከብራቸዋለች። ስለ እሷ ያላትን አስተያየት እያወቀች ማሪዮንን ሳይቀር ታከብራታለች። ማሪዮን ሄራልድ በመላው የዩናይትድ ስቴትስ ግዛት ውስጥ ታዋቂነትንና ዝናን ያተረፈው የኮተር ሄላርድ የሕንፃ ንድፍ ጥበብ አርክቴክቸር ሥራ ተቋራጭ ድርጅት ዋና ሥራ አስኪያጅ ናት። ማይክል ኮተር ሄራልድን ለመምራት ብቁ ሲሆን ዙፋኑን ይረከባል። ሥራውን በሚገባ እንዲያካሂድ ኮተር ሄራልድን በይበልጥ እንዲያገዝፍ እየተኮተኮተ ነው ያደገው። የተማረውም ድርጅቱ የሚፈልገውን አብይ ሙያ ነው፣ የሕንፃ ንድፍ ጥበብ። በቅርቡ ከታወቀው የሃርቫርድ ዩኒቨርሲቲ በዚሁ ሙያ የዶክትሬት ዲግሪውን በመቀበል ይመረቃል። ታዲያ የማይክል ስጋት ለዚህ ታላቅ ኃላፊነት ብቁ ሆኜ አልገኝ ይሆን የሚል ነው። ናንሲ ግን ያላንዳች ጥርጥር ታውቀዋለች። ማይክል ኮተር ሄራልድን በሚገባ ሊመራ ይችላል። ያም ብቻ ሳይሆን ኮተር ሄራልድ በማይክል ዘመነ መንግሥት እጅግ ይበለጽጋል። ማይክ ጠንካራ ሰው ነው፣ ግትርም አይደለምና ሁሉን ልፍጀው ባይ አይደለም። ለአመራሩ ከማይክ የተሻለ ሰው ከየት ሊመጣ ትላለች። ማይክም ቢሆን ይስጋ እንጂ ያለውን ኃይል ሁሉ በሚገባ ከተጠቀመ አደራውን የማይወጣበት ምክንያት እንደማይኖር ያምናል።
ሆኖም ገና አልገባበትምና ሰው ደግሞ የማያውቀው ያልገባበት ነገር ያስፈራዋል ይፈራል ይደነግጣል ምክንያቱም በቂ ምክንያት አለው ኮተር ሄሪያልድ ባንድ ትውልድ የተገነባ ድርጅት አይደለም ማይክል ሶስተኛ ትውልድ ነው በዛሬ ስሙ ሳይሆን በኮተር ብቻ ይህን ድርጅት የተነሰሰው የማይክል አያት የማሪዮን አባት ሪቻርድ ኮተር ነበር ሪቻርድ ኮተር የህንፃ ንድፍ ጠቢብ አርክቴክት ነበርና ድርጅቱን መሰረተው ይህ ከሆነና ድርጅቱ እያደገ በመሄድ ላይ እንዳለ የማይክል አባትና እናት ተዋወቁ ተፋቀሩ ሊጋቡ ወሰኑ የኮተርና የሄሪያልድ ቤተሰብ በጋብቻ ተሳሰሩ የነዚህ የሁለቱ መጋባት የዛሬውን ታዋቂ ድርጅት ፈጠረ ኮተር ሄሪያልድን የማይክል አባት ሚስተር ሄሪያልድም እንደ አማቱ እንደ ሪቻርድ ኮተር የህንፃ ንድፍ ጠቢብ ነበር የሄሪያልድ ቤተሰብ በጣም የታወቀ ሀብታም ቤተሰብ ስለነበር ድርጅቱ የደለበ ገንዘብ በገፋ አገኘ ትልቅ ስሙን ተከለ እንግዲህ ይህን በሁለት ታላላቅ ቤተሰቦች ኃይልና ጥረት የተመሰረተ ግዙፍ መንግስት መቀበል በቸልታ የሚታያል ነበርም ከላይ እንዳልነው ናንሲ ሙሉ በሙሉ ትተማመንበታለች ይህንንም ትነግረዋለች እሱም ያምናታል እሱም በበኩሉ በእሷ ይተማመንባታል ምንም እንኳን አስተዳደጓ አመቺ ባይሆንም ናንሲ ብዙ ትረዳኛለች ይላል በልቡ ይህን በልቡ የሚያደርገውን ጭውውት በመቀጠል በአንድ በኩል በጣም ታላቅ ሳሊ ስለሆነች ኮተር ሄሪያልድ ደግሞ ሳሊዎች ስለሚያስፈልጉት በሙያዋ ታግዘኛለች በሌላ በኩል ደግሞ ንቁና አስተዋይ ናት ቤቴን በሚገባ ትመራልኛለች አስተዳደጓ ያለ ናንሲ ምንም አይደለም ይላል ተገናኝተው ከተካፈሏቸው ሐሳቦች ብቻ በመነሳት ስለበለጸገ ቤተሰብ አኗኗርና አስተዳደር ያላት አስተያየት ዛሬ እንኳን የሚያኮራ እንደሆነ ተገንዝቧል ናንሲ ፊትፊት እየጋለበች ማይክልም ብስክሌቱን በፍጥነት እያሽከረከረ በየፊናቸው ሐሳባቸውን እያውጠነጠኑ መንገዱን ተገታትረውታል ስለ ናንሲ አእምሮ ብልህነት እያሰበ በኩራት ተሞልቶ ሲያያት ዞር ብላ አገጯን በትክሻዋ ላይ አሾልዳ አየችው እንበል ድረስብኝ በሚል መልክ ስቃ የብስክሌቱን መርገጫ በኃይል ትመታው ጀመር በፍጥነት ሊነዳና ሊደርስባት ፈለገ ሆኖም በርቀት ሲያያት የተስተካከለ ቅርጿ ፈጣን ውብ እግሮቿ ልዩ የሆነ ስሜት አሳደሩበት ዞራ ፈገግ ስትልለት ደስታው ከመጠን አለፈ ሰውነቱን ወረረው ሂድ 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 ድረስባት የሚል ጉትጎታ ተሰማው ከዚያ በኋላ ብስክሌቷን ይዞ ከብስክሌቱ ላይ ያወርዳትና መስኩ ላይ እዚያ ደስ የሚል አረንጓዴ ምንጣፍ ላይ እዚያ ላይ ይጥላታል ከዚያ በኋላ ልክ እንደ ትናንትና ማታው ልክ እንደ ማታው ይህንን ሐሳብ ከአእምሮ ውስጥ በግድ አስወጣው ሐሳቡ ሊመለስ ሲታገለው ብስክሌቱን በኃይል እየነዳ በጥሪ ድምፅ እንዲህ አለ የእኛ ሐሳብ ቢስ ይህን ያህል አለ ዞራ ሳቀችለትና ፍጥነቷን ጨመረች እሱም ፍጥነቱን እየጨመረ ጠብቅኝ እንጂ አላት
ብዙ ጊዜ ሳይፈጅ ደረሰባት። እሱም ፍጥነት እየጨመረ ነው። ሁለቱም በጣም ደክመው ነበርና መነጋገር አልቻሉም። ስለዚህም ፍጥነት ቀንሰው ጸጥ ብለው ጎን ለጎን በመሆን ጉዟቸውን ቀጠሉ። በዚህ ሁኔታ ሲጓዙ ሳለ ድንገት ተያዩ። እጁን ዘረጋላት። እጇን ዘርግታ ጣቱን ነካ አደረገችው። መልሳ ለቀቀችው። ትኩር ብሎ ያያት የደስታና ያድናቆት ሲቃ በተሞላ ድምጽ ናንሲ አላት። ናንሲ ዛሬ ደግሞ እንዴት ቆንጆ ልጅ ሆንሽ መሰለሽ አላት። ድምጹ ነፋሻውን የመጸወራት አየር እየሰነጠቀ ሲደርሳት የሰራ አካላቷ ተፍነከነከ። በአካባቢያቸው ያለው ዓለም ምንም ነገር አልበከለውም። ንጹሕ ወላንሳ በመሆን ደስታውን ደስታቸውን አደመቀው። ናንሲ አላት በዚያው ድምፅ። ናንሲዬ ምን ያህል እንደምወድሽ ብታውቂ አላት። አይጠፋኝም ሚስተር ሄራልድ አለች ናንሲ በቀልድ መልክ። ማይክል በማለት ፋንታ እንደ ሩቅ ሰው ሚስተር ሄራልድ አለችው። አይጠፋኝም፣ ግን ፍቅርህ የእኔን ፍቅር ከፊሉን እንኳን አይሆንም አለችው። የውሸት የተናደደ መስሎ ባትናገሪ ይሻልሽ ነበር፣ ስትናገሪ ነገር የማይገባሽ መሆንሽን ቁልጭ ብሎ ይታያል ብሎ ተናገራት። ይህንን የብሽሽቅ ጨዋታ በመሻት ነበር ያን መልስ የሰጠችው እንጂ እንደሚወዳትማ ታውቃለች። ምን ያህል እንደሚወዳት ያወቀችው ወደ ኋላ ስታስበው በመጀመሪያ የተገናኙ ዕለት ነበር። ያን ዕለት ወይ ለኤግዚቢሽን ያቀረብሻቸውን ስዕሎች ሁሉ ሽጭልኝ፣ እምቢ የምትይኝ ከሆነ ደግሞ የለበስኩትን ልብስ ሁሉ አውልቄ በአደባባይ በፀሐይ ራቁቴን እሄዳለሁ ሲል ኮስተር ብሎ የዛተው ትዝ አላት። እንዲያ ያላት ዕለት ነበር እንደሚወዳት የተረዳችው። ብስል ሰው ብትሆኝ ኖሮ ፍቅሬ ያንቺን ሰባት እጥፍ እንደሆነ ይገባሽ ነበር አላት። ሰባት እጥፍ? አዎ። አትዋሽ፣ በጭራሽ የሌለ ነገር። ምን ነው ያንቺን? ነገሩን ሳይጨርስ ፍጥነት ጨምራ ፈትለካለችና ዞራ ከሳቀችለት በኋላ ማይክል፣ ያንተ ፍቅር መጠን አለው፣ የእኔ ግን መጠን ስለሌለው ሰባት ጊዜ መቶ ጊዜ ተብሎ አይለካም አለችው። እንዴት አወቅሽ አላት። እሱም ብስክሌቱን በኃይል እየነዳ ሊደርስባት እየተቃረበ የሆንክ ነገረኛ ብላው እንደገና ፍጥነት ጨምራ ራቀችው። ርቀታቸው ሳይቀንስም ሳይጨምርም ፊትና ኋላ ሆነው ጉዞ ጀመሩ። በመካከላቸው ያለው ርቀት አካሏን ለሁለተኛ ጊዜ እንዲያማትር አደረገው። እንደገና ሰውነቱ በደስታ ተሞላ። ሆኖም አሁን መስኩ ላይ ሊጥላት አላሰበም። ለዘላለም የእሱ እንድትሆን ግን ተመኘ። የእኔ ማድረግ አለብኝ አለ በልቡ። ይህ ሐሳብ ወደ ዛሬ ጠዋት ውሳኔው አመራው። ፍጥነቱን ጨመረና ደረሰባት። ብስክሌቶቻቸው ተጠጋግተው መንገዱን ተያያዙት። እንደ ደረሰባት ስታውቅ ፍጥነቷን ጨምራ ልታመልጠው ከመርገጫው ጋር መታገል ጀመረች።
እግሮቿ እንደ መቃጥን ብቅ ጥልቅ ይላሉ። ጥረት ላይ ነበረችና ዞር ብላ አላየችውም። እሱም ወደ ኋላ ላለመቅረት ፍጥነቱን ጨመረ። በዚህ ሁኔታ ሲጓዙ ከቆዩ በኋላ መንገዱን ተጠመዘዙት። መጠምዘዣውን እንዳዩት ፍጥነት ቀነሱ። መጠማዘዣውን እንደጨረሱ ገና ፍጥነትም ሳትጨምር መሪውን በአንደኛው እጅ ብቻ ይዞ በሌላኛው እጅ ጀርባዋን መታ መታ አደረገ። ሚስስ ሄራልድ አንዴ ይቅርታ አድርግልኝ እንዴ ሲላት እፍረት ቢጤ ተሰማት። የምን ተፍረቷን ፈገግ አለችለት። መልስ አልሰጠችውም። የቆየ የምን ተፍረት ፈገግታዋን ወደ ተስፋ ፈገግታ እየተለወጠ ሄደና ፊቷ በራ። ምክንያቱም እሱ ማይክል ሄራልድ ሲሆን እሷን ሚስ ሄራልድ ብሎ መጥራት ማለት ባልና ሚስት ሆነናል፣ ተጋብተናል ማለት ነው። ዞር አየችው። ምን ነው አየሽኝ? ያልኩት አላሳመንሽም እንዴ ሚስስ ሄራልድ? ልጅ ሳይወለድ ለልጁ ስም ማውጣቱ አጉል ችኮላ አይመስልህም ማይክ? አለችው። ፍቅራቸውን አትጠራጥርም፣ ነገር ግን ደግሞ ስጋት አለባት። ስጋቷ የማይክል እናት ማሪዮን ሄራልድ ናት። ማሪዮን እንድንጋባ ትፈቅድልን ይሆን የሚለው ጥያቄ ሁልጊዜም በናንሲ ማክሊስተር አእምሮ ውስጥ እንዳለ ነው። ምንም ያቻኮልኩት ነገር ያለ አይመስለኝም አለ ማይክል። እሷ ዝም አለችው። ልጅ አይደለሁም፣ አልተቻኮልኩም። ውሳኔ ላይ የደረስኩት ነገሩን አውጥቼ አውርጄው ነው አላት። ነገሩን በመቀጠል የለም የለም፣ ከመወሰኑ በፊት ቢያንስ ቢያንስ ከእናቱ ጋር መመካከር አለበት አለች በሐሳቧ። አሰብኩበት፣ ወሰንኩ። ናንሲ በጣም ታስፈልግኛለሽ አላት። ማይክል ይህንን ቢል አዲስ ነገር አልተናገረም። ሁለቱማ እንደሚጋቡ ከወሰኑ ቆይተዋል። የሰርጉን እቅድ ሁሉ አውጥተው ጨርሰዋል። ይህ የታወቀ ነገር ነው። የናንሲ ሐሳብ ቀጠለ። የሰርጋችንን ቀንም ወስኛለሁ አለ ማይክል። የዛሬ 15 ቀን እንዲሆን ወስኛለሁ። ያም ማለት ድግሬን የምቀበልበት ቀን መሆኑ ነው። እሷ ቤተሰብ ስለሌላት ድግሱ የአንድ ወገን ብቻ እንደሚሆን ካሰበበት በኋላ የእሱ ድግስም ቻቻታ የሌለበት፣ የልብ ጓደኞች ብቻ የሚገኙበት እጥር ምጥን ያለ ሰርግ እንደሚሆን ነገራት። ለምን ማይክ አለችው። ምክንያቱም በጫጫታ የምናሳልፈው ጊዜ የለንም፣ ብቻችንም መሆን ያስፈልገናል ብሎ መለሰላት። ሁለቱም ዝም አሉ። ዛሬ ጠዋት አንድ ነገር እነግርሻለሁ ብዬ ረሳሁት። እስካሁን ሳልነግርሽ ቆየሁ፣ ይቅርታ። ኒውዮርክ ልሄድ አስቤያለሁ፣ ከማሪዮን ጋር ስለ ሰርጋችን ለመመካከር አላት። ናንሲ ድንገት ስለሆነባት ዝም አለች። ዛሬውኑ ልሄድ ነው የወሰንኩት። ዛሬውኑ? አዎ፣ ዛሬ ማታ እደርሳለሁ። ይህንን ሲል የብስክሌቷን ፍሬን ያዘች። በአላምንህም አስተያየት እያየችው ዛሬ ማታ አለችው። ራሱን በአውንታ ነቀነቀላት። ሁለቱም ቆሙ። ማሪዮን ግን የምትስማማ ይመስላል አለችው በመጠራጠር መልሱን ለመስማት በመፍራት። አትጠራጠሪ፣ ትስማማለች አላት። በጥርጣሬ ዓይን እያየችው የተናገረውን እሱም ራሱ ያመነበት አልመሰላትም። ጋብቻውን ላትፈቅድ ትችላለች፣ ግን ደግሞ ሚስት ልምረጥልህ ለማለትም አትደፍርም። ይህን ያህል አውቃታለሁ፣ ስለዚህ አታስቢ እሺ? ነገሩ እንኳ እሷን ብቻ አይደለም ራሱን ማይክልንም ያሳስበዋል። ሴትየዋ ማሪዮን ሄራልድ ናታ።
ማሪዮን የማይክልንና የናንሲን ጋብቻ ካልፈቀደችው እንዳይጋቡ ከመከልከል አትመለስም። ምክንያቱም ለማሪዮን ከራሷ አመነት ውጪ ምንም ነገር የለም። ይህንን ደግሞ ከናንሲ ይበልጥ የሚያውቀው ማይክል ነው። ማሪዮን ሲጀምር ጀምሮ የሁለቱን በፍቅር መተሳሰር አልወደደችውም። ለረጅም ጊዜ ማሪዮን ያቺን ሰዓሊ ካልተው ከረግማለው፣ እክድሃለው፣ ወርስህን አፈርሳለው ስትለውና ስታስፈራራው፣ ማይክል ደግሞ የመጣው ይምጣ የቻልሽውን ሁሉ አድርጊ ናንሲን ግን አልተውም ሲል ደብዳቤም መጻፍ ስልክም መደወል ሲያቆም ጠርታ ስታባብለው የተለያዩ ምርጫዎች ስታቀርብለት ቆንጆ ከሚባሉት የደህና ቤተሰብ ሴቶች ልጃገረዶች ጋር ስታስተዋውቀው፣ ማይክል ግን ሁሉን ችላ ብሎ ወደ ናንሲ ሲመለስ ናንሲን እንደሚወድ ደጋግሞ ሲነግራት ስታስፈራራው፣ ዛሬ ዛሬ ያ ሁሉ የለም። ዛሬ ዛሬ ማሪዮን ናንሲን ተቀብያለሁ አስተዋውቀኝም አትለውም። ናንሲን ካልተውክ ብላም አታስፈራራውም። ያለፈው ስህተትም አይነሳም፣ የዛሬው ሁኔታም አይወጋም። ዝም ዝም ሆኗል። ይህ ደግሞ ናንሲን ያናዳታል። የማሪዮን ዝምታ ናንሲ የለችም የማለት ያህል የገነነ ነበርና፣ እያሉ እንደሌሉ መቆጠርን ያህል ደግሞ የሚያናድድ ነገር የለም። ግን መቼም ቢሆን ምንም አይነት ሁኔታ ቢፈጠር የሰው ልጅ አንድ ቀዳዳ ፈልጎ ተስፋ ማየት ይወዳልና፣ ናንሲ አንዳንድ ጊዜ ተስፋ ታደርጋለች። የማሪዮንን ዝምታ መቀበል ነው ብላ ታስባለች። መቀበሏ እንዳትገልጽ ባለፈው የፈጸመችውን ድርጊት እያስታወሰች ስለምታፍር ነው ትላለች። ይህ ሐሳብ ሲመጣ ክፉ ነገርን ሁሉ በመጣስ መልካም ራእይን ታያለች። ማሪዮንና እሷ ተስማምተው ማይክል ሲደሰት፣ ማይክል የሚፈልገውን ሁሉ እየተመካከሩ ሲያደርጉለት፣ የሚወደውን ልብስ ሲገዙለት፣ የሚወደውን ምግብ ሲያበስሉለት ይታያታል። ሐሳቧ በዚህ በኩል ወደ ውስጣዊ ቁስሏ ይመራታል። ያለ እናት ማደጓን ታስታውሳለች። ከማሪዮን ሄራልድ ጋር ከተስማሙ ግን ችግሩ ሁሉ አይኖርም። ማሪዮን የማይክል ብቻ ሳይሆን የናንሲም እናት ትሆናለች። ተፈጥሮ ናንሲን የነፈገቻትን የእናት ፍቅር ማሪዮን ትሰጣታለችና። ወዲያው ደግሞ ጨለማ ሐሳብ፣ እንደ ልጅ መፈቀር ቀርቶብኝ እንደ ሰው ባስታወሰችኝ። ኧረ ማይክል ግን የማሪዮንን ዝምታ እንደ መቀበል ነው የቆጠረው። ከዚህ በፊት ይህንኑ ለናንሲ ነግሯት ነበር። ታዲያ ለምን ተቀብያለሁ አትልህም ስትለው፣ ናንሲ አፍራ ነው። አየሽ፣ ስንጀምር ባደረገችው ነገር አፍራለች። ስለዚህ ይቅርታ ከመጠየቅ የጋብቻ ፈቃድ ሲጠይቁ ፈቅጃለሁ ማለት ይቀለኛል ብላ ነው ጸጥ ያለችው ሲል መልሶላታል። እኔም አንዳንዴ እንደሱ ይመስለኛል አለች ናንሲ። ነገር ግን አላምናትም። አልፈቅድም ብላ ምን ትፈይዳለች አላት ማይክ። ካልፈቀደች ልንጋባ አንችልማ። ለምን ልትነግሪኝ ትችያለሽ? ለምን ካልፈቀደች ብላ ምን ማድረግ እንችላለን ለማለት ያህል ትከሻዋን ነቀነቀች። ሞኝ አትሁኚ ናንሲ አላት። እኔም አንቺም ለአካለ መጠን ደርሰናል። ሕጋዊ የሆነ ነገር ሁሉ በፈቃዳችን ልንፈጽም መብት ያለን ሰዎች ነን። ስለዚህ አይሆንም ካለች መኪናችን ውስጥ ገብተን ወደ አንድ ፍርድ ቤት መጓዝ ነው። በሕግ እንጋባለን። አየሽ፣ ያን ዕለት የአነጋገሩን ገራገርነት በማጤን ብቻ ሳቀችለት። ይህ እንዲህ ቀላል አድርጎ ያቀረበው ሐሳብ ግን
ከማንኛውም ሰው ይበልጥ አስቸጋሪ ሆኖ የሚታየው ለሱ ለራሱ ለማይክል ነበር። ለማይክል ግማሽ ህይወቱ ኮተር ሄራልድ ነው። እጇን ያዝ ሲያደርጋት ከሐሳቧ ተመለሰች። እንዴት ቆንጆ ነሽ አላት አይን አይኗን እየተመለከተ። ደካማ ፈገግታ ሳየችው። የኔ ማር በጣም ወድሻለሁ ማይክ፣ በጣም ወድሃለሁ አለችው። ከብስክሌቷ ወርዳ ቆመችለት። እሱም ወረደ። ገጽታዋም አይኗም ጥያቄ ታይባቸዋል። ጭንቀት ይነበብባቸዋል። አቅፎ ሳማት። የገጽታዋና የአይኖቿ ጥያቄ ተሰረዘ። በሁለቱም ልብ ውስጥ የሰፈረው ጥያቄና ጭንቀትም በልባቸው ውስጥ ተዳፈነ። ያን ጥያቄ ሊያጠፋ የሚችል የለም፣ ካላንድ ሰው በስተቀር፣ ካለ ማሪዮን ሄራልድ። ያቺ ሴት ካልራራች የሁለቱም ልብ በተዳፈነው ጥያቄ ይግላል። ከብስክሌቷ ወርዳ ብስክሌቷን ለቃ እቅፉ ላይ አረፈች። ማይክል የማሪዮንን ሆድ ቢያራራልን ምን አለ ቢረዳን አለች። አይዞሽ ይረዳናል። ሁሉ ነገር ቀላል ሆኖ ነው የምንገናኘው፣ እመኚኝ አላት። ይህን ብሎ በቀልድ መልክ ምንድን ነው ነገሩ? አሁን ጉዞ እንቀጥላለን ወይስ እዚህ ቆመን ማደር ሊኖርብን ነው አላት። ጉዞአቸውን ሲቀጥሉ ማሪዮን ሄራልድን የረሷት ይመስላሉ። ሆኖም ማሪዮን ከነፍሳቸው አልተሰረዘችም። ማሪዮን አንድ ሰው ብትሆንም ትልቅ ተቋም ናት፣ በቀላሉ አትሰረዝም። ማሪዮን በማይክል ሕይወት ውስጥ የቆመች ትልቅ ምሰሶ ናት። ዛሬ ዛሬ ደግሞ በናንሲ ሕይወት ውስጥም ጎልታ መታየት ጀመረች።